ዲቢኦ የሚባለው ስኬማ ነው የራሳችንን ስኬማ ግን መፍጠር እንችላለን አሁን ካም ቱ ዛ ፖይንት ምን ማለት ነው ስኬማ we'll see but right now we are dealing with select statement select ማለት ምን ማለት ነው የሚለውን ኤክስፕሌን አደርግላችኋለሁ ኦኬ select ምን ያደርጋል በደንብ ይው አሁን በጣም እንደውም አንድ ነገር በዛው ነግሬያችሁ ላልፈልጋለሁ select statement እንዴት እንደምጽፍ ተምሬ ነበር ግን ጠፋብኝ ስለዚህ ብራውዝ ኢንተርኔት ላይ ሄዳችሁ ብራውዝ ከምታደርጉ ይልቅ እዚሁ SQL ሰርቨር ላይ መጣችሁ view የሚባል አለ ይታያችኋል view ሜኑ ከዛስ ቴምፕሌት የሚባል አለ ይታያችኋል ቴምፕሌት የሚል ቴምፕሌት ኤክስፕሎረር የሚል አለ ክሊክ አድርጉት ልክ ስታደርጉት ምን ያደርግላችኋል በቀኝ በኩል ወይም በቀኝ በኩል ይኸውላችሁ ይታያችኋል በቀኝ በኩል ምን አመጣልኝ እነዚህን ሁሉ አመጣልኝ ስለዚህ እኔ አሁን ቪው መፍጠር ከፈለኩኝ ይታያችኋል ቪው የምትለው ይችን ክሊክ ኤክስፓንድ ብታደርጓት ቪው ክሬት ማድረግ ከፈለጋችሁ ይችን ደብል ክሊክ ማድረግ ብቻ ነው ተመልከቱ ይሲ ቪው እንዴት ክሬት እንደምታደርጉ ይነግራችኋል ዩዝ ብላችሁ ዳታቤዝ ኔማችሁን የትኛው ዳታቤዝ ኔም ላይ ነው እዚህ ውስጥ ጽፋላችሁ በዚህ ብራኬት ውስጥ ያሉት እናንተ የምትጽፉት ማለት ነው ኦኬ ከዛስ ይሄኛውን ከፈለጋችሁ ነው ክሬት ቪው ብላችሁ ስኬማ ትጽፋላችሁ ከዛ በኋላ ቪው ኔም ትጽፋላችሁ ያለ ይነግራችኋል ማለት ነው ኤኒዌይ አሁን ወደዛ ዲቴል ውስጥ አንገባም አሁን ግን እኔ የምፈልገው ሴሌክት ማድረግ ነው ሴሌክት አትሊስት ምን አለው የሚለውን ኤክስፕሌን አደርግላችኋለሁ ሴሌክት የሚል ኪወርድ አለው ሴሌክት የሚያደርገው ከምንና ከምንድን ነው ብያችኋለሁ አሁን ከምንና ከምን ይሆናል ከሁለት ነገር ነው ሴሌክት የምታደርጉት ማለት ነው እንደውም ጭልፋ የሚለውን ከፍ እናርገውና በደንብ ይው ከድስቱ ጭልፋው ይጨልፋል አይደል ከጭልፋው ደግሞ የሆነች አንድ ሳህን ቢኖርን ሳህኑ ደግሞ ከጭልፋው ያገኛል ማለት ነው ኦኬ ስለዚህ ድስቱ ቴብል ነው ቪው ደግሞ ጭልፋ ነው አያችሁት ሳህኑ ደግሞ ማለት ይሄ ሴሌክት ስቴትመንት ማለት ነው ሴሌክት ፍሮም ቪው ነው የምንለው ማለት ነው therefore ሴሌክት ምን አለው ይች አስትሪስክ አለው አስትሪስክ ማለት ኦል ማለት ነው ይችን እንዳትረሱ ሁሉንም ማለት ነው ሁሉንም ኮለመን ለማለት ከፈለጋችሁ ይችን ታረጋላችሁ otherwise እያንዳንዱን ኮለመን በኮማ እየለያያችሁ ሴሌክት አደርጋላችሁ ማለት ነው ለምሳሌ ፈርስት ኔም ከሆነ ፈርስት ኔም ላስት ኔም ከሆነ ላስት ኔም ኦኬ ከዛ እያንዳንዱ ሴሌክት ስቴትመንት እዚህ ጋር ምን ልጨምርበት ኮማ ላርግና ጀንደር ልጨምርበት በደንብ ጀንደር ጨመርኩ ኦኬ here you go እንደዛ አደረኩት ከዛስ ከየት ሲላችሁ ፍሮም ትሉታላችሁ ሴሌክት የምታደርጉት ከምንና ከምንድነው ብያችኋለሁ ወይ ከቴብል ወይ ከቪው ነው ስለዚህ ቴብል ኔሙን ወይም ቪው ኔሙን እዚህ ጋር ሜንሽን ታደርጋላችሁ ማለት ነው እኔ አሁን ለምሳሌ ስቱደንት ከሚባለው ቴብል ከሆነ ስቱደንት ከሚባለው ቴብል አልኩት እስኪ ይሄንን ረን ላድርገው ተመልከቱ ረን አደረኩት አመጣልኝ ፈርስት ኔም ይሄው ሴሌክት ላስት ኔም ይሄው ጀንደር ይሄው ነው ማለት ነው ኦኬ ይሄው የመጀመሪያው ክራይቴሪያ ነው ማለት ነው ስለዚህ ይችን እነዚህን ነገር ግን ትቼ አስትሪስክ ባደርገው ሁሉንም ኮለመኖች ማለት ነው ተመልከቱ ረን ባደረገው ሁሉንም ኮለመን አመጣልኝ ዲፓርትመንት አይዲን ዴት ኦፍ በርዝ ምናምን አመጣብኝ ማለት ነው ኦኬ ይሄ እንደ አማራጭ ነው ማለት ነው now let me just go back here now ምን አደርጋለሁ ኦኬ ፊልተር ማድረግ ፈለኩኝ ጀንደራቸው ፊሜል የሆኑትን ብቻ ስለዚህ where የሚባል ስቴትመንት አለ ኦኬ where ስትሉ ደግሞ በደንብ ይው where ብላችሁ ኮለመን ኔሙን ትነግራላችሁ ጀንደሩ ምን ይሆነ ልትሉት ነው ማለት ነው ፊሜል ይሆነ ጀንደር የሚባለው ዳታ ታይፑ ምንድነው ካራክተር ነው ካራክተሮች ከሆኑ ደግሞ በሲንግል ኮት ነው የምናደርገው ብያችኋለሁ ፊሜል ይሆነ ትሉታላችሁ ማለት ነው ኦኬ ይቺ ኢኳል የምትለዋ ነገር ምን ትባላለች ኦፐሬተር ትባላለች ኦኬ ኦፐሬተር ይባላል በደንብ አሳያችኋለሁ ተመልከቱ ፊሜል የሆኑትን ምረጥልኝ አልኩት አመጣ ኦኬ እዚህ ጋር ልምጣና ዲፓርትመንት አይዲውንም ልጨምር ብል እዚህ ጋር መጥቼ ምን እላለሁ ዲፓርትመንት አይዲ አልኩት እስኪ ረን ላድርገው here you go ዲፓርትመንት አይዲውንም አመጣልኝ ጉድ አሁን ፊሜል ሆነው ዲፓርትመንት አይዲያቸው ደግሞ ሁለት ይሆነ ከተባልኩኝ አንድ ዌር ካደረኩ በኋላ ደግሞ ዌር ማለት አልችልም ስለዚህ ምን እለዋለሁ ፊሜል የሆኑትን ኤንድ አያችሁት ዲፓርትመንት አይዲያቸው ደግሞ ምን የሆኑትን እለዋለሁ ማለት ነው ሁለት የሆኑትን አልኩት ማለት ነው ኤንድ ኦር ማለት ትችላላችሁ ኦር ካላችሁ ተመልከቱ ኤንድ ካልኩት ስንት እንደሚያመጣው ስንት ሪከርድ ነው ያመጣልኝ 4 ኦር ብለው ግን ምን ማለት ነው ወይ ዲፓርትመንታቸው ሁለት የሆነ ወይ ጀንደራቸው ፊሜል የሆነ ማለት ብዙ ነው የሚያመጣብኝ ማለት ነው ኦር ብለው ይሄ ማለት ምን ማለት ነው አንደኛው ብቻ ትሩ ከሆነ ሪከርዱን ኤክስኪዩት ያደርጋል ማለት ነው ይሄ ኦር የሚባል ማለት ነው እቺን እንዳትረሱ ኦኬ the other one እዚሁ ሴሌክት ስቴትመንት ላይ በደንብ ይዩ አሁን እዚህ ጋር ልምጣና ተመልከቱ ይሄ ነገር መጥቶልኛል ፈርስት ኔም ላስት ኔም ጀንደር ዲፓርትመንት አይዲ የሚል አለ እዚህ ጋር ፈርስት ኔሙ ብናየው በአልፋቤት አይደለም የተቀመጠው በአልፋቤት እንዲቀመጥ ከፈለኩኝ ኦርደር ባይ የሚባል ኪወርድ አለ ኦርደር ባይ በምን ኦርደር ላርግልህ ይለኛል በፈርስት ኔማቸው ኦርደር አርግልኝ አልኩት you see how beautiful it is
ናውረድ ላድርገው ተመልከቱ። ይሄው አሁን ይሄንን ኤንድ ስላልኩት አያችሁት ኤ መጀመሪያ መጣ፣ ፌቨን ሁለተኛ መጣች ማለት ነው። ይሄኛውን ዲፓርትመንት አይዲውን እንደውም ኮሜንት ላድርገው። ጀንደሩ ፊሜል የሆነ ግን ኦርደር አድርግልኝ ነው ያልኩት። ስለዚህ ይችን ዲፓርትመንት አይዲዋን ጃምፕ ያደርጋታል ማለት ነው። ይሲ በአልፋቤት ኦርደር አደረገልኝ ማለት ነው። በደንብ እያያችሁ እንግዲህ ኦኬ ይነዋት እኔ አሁን ተባልኩ። በደንብ እዩ። እኔ ይህንን ነገር መቁጠር ፈለግኩኝ፣ በእያንዳንዱ ዲፓርትመንት ስንት ተማሪ እንዳለ በደንብ እዩ። ስለዚህ ምን ማድረግ ነው የፈለግኩት? መቁጠር። ለመቁጠር ደግሞ ፋንክሽን ይባላል። ይሄንን መጀመሪያ ኮሜንት ላድርግላችሁ። ኮሜንት ለማድረግ ባለፈው እንደነገርኳችሁ ሰሌክት ታደርጉና ይሄንን ነገር እዚሽ ጋር ይታያችኋል። እቺ ኮሜንት የምትለዋ ይችን ነገር ክሊክ ታደርጋላችሁ። አለበለዛ ከዚህ በፊት እንደነገርኳችሁ ኮንትሮል ኪያችሁን ኮንትሮልና ፕላስ ሲን ብትነኩ እንትን ያደርገዋል፣ ኮሜንት ያደርገዋል። ግን the easiest way ይሄን ሰሌክት አድርጋችሁ ይችን ነገር መንካት ማለት ነው። ጉድ ናው እስኪ እያንዳንዱን ተማሪ በዲፓርትመንቱ ለምሳሌ ዲፓርትመንት አይዲ ስንት ተማሪ ያለው፣ ዲፓርትመንት አይዲ 2 ስንት ተማሪ ያለው ማለት ብፈልግ እዚሁ ሴሌክት ስቴትመንት ላይ በደንብ እናያለን። ሌላ ጊዜ መተን ኦኬ። ግሩፕ ባይ የሚባል አለ። ተመልከቱ እንግዲህ አሁን ምንድነው ያፈለኩት? እያንዳንዱን ዲፓርትመንት መቁጠር ነው የፈለኩት። ስለዚህ ሴሌክት ለዋለሁ። ተመልከቱ ምንም ዲፓርትመንት አልኩት። ዲፓርትመንቱ ምረጥልኝ አልኩት። ከዛስ ቁጠራቸው ለማለት ካውንት የሚባል ይሄ ፋንክሽን ይባላል ማለት ነው። አያችሁት? በኋላ ላይ እንዴት ነው ይሄንን አይነት ፋንክሽን የምንሰራው መጥቻ አሳያችኋለሁ። አሁን ግን ስለ ሴሌክት ነው እያወራን ያለ ነው። ከየት ነው ይሄንን ካውንት ሴሌክት የማደርገው ሲለኝ ፍሮም ስቱደንት አልኩት። ተመልከቱ ከቆጠራችሁ በኋላ እኮ አሁን በደንብ አንደርስታንድ አድርጉ። ይሄንን በደንብ እንደው ሎጂኩ እንዲገባችሁ ማለት ነው። አንድ ሰው እስኪ ይነዋት አንድ ትልቅ ስቶር ውስጥ ያለ የጠርሙስ ያለበት ስቶር ውስጥ ቢያስቀምጣችሁና ቆጥራችሁ ንገሩኝ ቢላችሁ ገብታችሁ እኮ እዛው እየቆጠራችሁ እዛው አትተውትም። አለበለዚያ የቆጠራችሁትና ያልቆጠራችሁት ይደባለቃል። ስለዚህ ምን ማድረግ አለባችሁ ማለት ነው? የተቆጠረውን ለብቻ ያልተቆጠረውን ለብቻ ግሩፕ ማድረግ አለባችሁ ማለት ነው። ያ ምን ይባላል? ግሩፕ ባይ ይባላል ማለት ነው። ከስቱደንት ላይ ሄዳችሁ ትመርጣላችሁ። ከዛስ ግሩፕ ባይ ግሩፕ እንዲደረግልን ነው የምንፈልገው። በምንድን ነው ግሩፕ እንዲደረግ የምንፈልገው? ዲፓርትመንት አይዲ። እዚህ ጋር ዲፓርትመንት ሳይሆን ኮለመን ኔም ዲፓርትመንት የሚባል የለኝም። ዲፓርትመንት አይዲ የሚባል ነው እንጂ ያለኝ። አያችሁት? ዲፓርትመንት አይዲን ይመርጣል። በእያንዳንዱ ዲፓርትመንት ላይ ያለውን ይቆጥራል። ከቆጠረ በኋላ በእያንዳንዱ ዲፓርትመንት በቅርጫት ያስገባዋል ማለት ነው። ዲፓርትመንት አይዲ ይሄን ያህል ተማሪ፣ ዲፓርትመንት አይዲ 2 ይሄን ያህል ተማሪ እንዲህ ላይ ፈለኩ ማለት ነው። ተመልከቱ። ይሄንን ረል አድርገው አያችሁት? ዲፓርትመንት አይዲ አንድ ስንት ተማሪ ያለው ይለኛል 11፣ 2 ስንት አለው 10፣ 3 ስንት አለው 12 እያለ ቀጠለ። ይሄ ዲፓርትመንት አይዲ የሚባል ኮለመን ነው። እዚህ ጋር ግን ምንም ኮለመን ኔም አልሰጠልኝም። ለምን? ካውንት የሚባለው ዝም ብሎ ቆጥሮ ነው እንጂ ኮለመን ኔም የለውም። ኖ ኮለመን ኔም ይለኛል። ስለዚህ ኮለመን ኔም ለመስጠት ከፈለጋችሁ እዚህ መታችሁ የተቆጠረውን ለማለት ለምሳሌ ቶታል የሚባል ኮለመን ኔም እንዲሰጥልኝ ከፈለኩ ቶታል በለው ለማለት ቶታል የሚል ቆጥረህ ስሙን ማን በለው ብየዋለሁ? ቶታል በለው ብዬ እየነገርኩት ነው ማለት ነው። ቆጠረ ቶታል አለው። ኦር ደግሞ ከፈለጋችሁ ምን ማድረግ ትችላላችሁ? ይሄን ትታችሁ አዝ ማለት ትችላላችሁ። ይሄ ብዙ ጊዜ አይደገምም እንጂ ሁለቱም አንድ አይነት ነው። ይሄ አዝ ብላችሁ ቶታል ከቆጠርክ በኋላ ቶታል በለው። እስኪ መጀመሪያ ይሄን ላሳያችሁ። ከቆጠረ በኋላ ቶታል አለልን። ይታያችኋል ኮለመን ኔሙ ቶታል እንደተባለ። ወይንም ደግሞ ይሄን ትታችሁ ምን ማድረግ ትችላላችሁ? ቶታል እኩል ይሆናል ማለት ትችላላችሁ። ናው ለሚረን ዚስ ሪጎ ቶታል አለኝ ማለት ነው። አሁን ምን ተባላችሁ? አንድ ሰው መጣና ይነዋት እኔ የወንዶቹንና የሴቶቹን በእያንዳንዱ ዲፓርትመንት ያሉትን እፈልጋለሁ ቁጥር የትኛው ነው ሴት ተማሪ በብዛት የሌለው ቢባል፣ ስለዚህ ምን ማድረግ ትችላላችሁ ማለት ነው። እዚህ ትመጡና ከዚህ ከፈለጋችሁ የፈለጋችሁበት ቦታ ነው። በነገራችን ላይ ጀንደር የሚለውን ትጨምራላችሁ። ኦልዌይስ ካውንት ሰም ምናምን የሚባል እዚህ ፋንክሽን ካለ የግዴታ ግሩፕ ማድረግ አለባችሁ። ቆጥራችሁ መልቀቅ አይቻልማ። ስለዚህ በዲፓርትመንት አይዲ እንዳላችሁ ከዛስ በምኑ ላርግላችሁ ሲላችሁ በጀንደሩ ማርገሌት ትሮታላችሁ። መጀመሪያ በዲፓርትመንት አይዲ ካውንት ያደርጋል። ከዛስ ዲፓርትመንት አይዲ ላይ በየዲፓርትመንቱ ደግሞ በጀንደራቸው ይለያይልኛል ማለት ነው። ተመልከቱ አሁን ምን እንደሚያደርግ እንግዲህ how beautiful it is you see ዲፓርትመንት ከዛስ ጀንደራቸው ከዛ ቶታሉን አመጣልኝ። ዲፓርትመንት አይዲ 1 ሴቶች 2 አሉ አለኝ። እዚህ ታች መጥቶ ደግሞ ዲፓርትመንት አይዲ 1 ወንዶቹ ስንት ናቸው አለኝ? 9 ናቸው አለኝ። አይን የምፈልገው እስኪ በዲፓርትመንት አይዲያቸው ኦርደር ያርግልኝ ብላችሁ ቅድም እንደነገርኳችሁ ኦርደር ባይ የሚባል ክሎዝ አለ ማለት ነው። ሶሪ ኦርደር ባይ ምን ሲለኝ ዲፓርትመንት አይዲ አልኩት። look at here how beautiful it is ተመልከቱ። አያችሁት እንዴት እንዳደረገልኝ? አሁን እነዚህ ሁለቱ ነው ያዋቸው። ዲፓርትመንት አይዲ 1 2 ሴትና 9 ወንድ አለው አለኝ። ዲፓርትመንት አይዲ 2 4 ወንድና ምናምን አለው አለኝ።
እስኪ አሁን ዲፓርትመንት አይዲ 1 ላይ ሄጄ አንደኛውን ወንድ ሴት ባደርገው እዚህ ጋር 3 ሲሆን ተመልከቱ። እስኪ ልምጣት ስቱደንት ላይ ልሄድና ላሳያችሁ። እዚህ ስቱደንት ቴብል ላይ ልምጣ፣ ኤዲት ልበለው በደንብ እንደው እንድታዩልኝ እንዴት ሪሌሽንሺፑ እንድታዩልኝ ስለፈለኩ ማለት ነው። ለምሳሌ ዲፓርትመንት አይዲ 1 የሚባል አንድ ተማሪ ልምረጥና ይሄንን ሶሎሞን ኦኬ ሶሎሞንን ሴት ከማደርገው ኦኬ ሂር ይጎ እዚህ ጋር ዶና ምናምን የሚባል አለ። ስለዚህ እቺን ምን ልበላት ፊሜል ላርጋትና ዶና የምትለዋን አበበች ልበለው። ሂር ይጎ እንደዛ አደረኩት። ተመልከቱ ፊሜል ላይ ያረኩት። አሁን ይሄንን ልዝጋው። ይሄንን ስክሪፕት ረን ባረገው ምን ያደርጋል ማለት ነው። ተመልከቱ ተማሪዎቹን ኢሚዲየትሊ ቅድም 9 እና 2 ነበር፣ አሁን ግን 3 እና 8 አደረገልኝ ማለት ነው። በደንብ ሴሌክት ነው ያደረገው ከማን ከቴብል ዜን ኦርደር ባያረኩት ማለት ነው። ከዛ ምን ተባላችሁ? አው ዩ ኖ ዋት እስኪ እንደው የሴቶቹ ማን ነው ካውንት የተደረገው ቁጥር ከአራት የበለጠ ከሆነ ተባል። ቅድም ምን ብዬ ነግሬያችኋለሁ። ዌር የሚባል ክሎዝ አለ። ዌር የሚባለው ሴሌክት ያደረግነውን ነገር ብቻ ነው። ግሩፕ ያደረግነውን ነገር ኮንዲሽን መጻፍ ከፈለግን ደግሞ ሃቪንግ የሚባል ክሎዝ አለ ማለት ነው። ሃቪንግ እንለዋለን። ከዛስ ካውንቱ የተቆጠረው ነገር ማለት ነው። የተቆጠረው ነገር ከአራት የበለጠ ብለው አያችሁ። ሃቪንግ ካውንት አልኩት። ኦርደር ከማድረጋችን በፊት ነው በነገራችን ላይ የምናደርገው፣ ምክንያቱም ከግሩፕ ባይ ጋር ነው የሚሄደው። ሃቪንግ የሚለው ግዴታ ነው። ግሩፕ ባይ ካደረጋችሁ በኋላ ሃቪንግ ነው የምትሉት። ኦኬ ሃቪንግ ምን አልኩት? የተቆጠረው ቁጥር ከአራት የበለጠውን እስኪ ያውጣልኝ አልኩት። አያችሁት እንዴት እንዳደረገልኝ። አራት እና ከአራት የበለጠ ብለው ደግሞ ግሬተር ኦር ኢኳል ኦፐሬተርን በተመለከተ እዚሁ ኮርስ ላይ እዚህ ስላይድ ላይ ስላለን በደንብ ኤክስፕሌን አደርግላችኋለሁ። ኦፐሬተር የሚባል ራሱን የቻለ ለሰን አለን። አሁን ይህን ጨረስኩ። this is really good ግን እንዲጠፋብኝ አልፈለኩም ይሄን የመሰለ ስክሪፕት። ስለዚህ ምን አደርጋለሁ? ቪው ክሬት አደርግለታለሁ ማለት ነው። ይሄን ተመልከቱ። ቪው ክሬት ለማድረግ ምንድነው የማደርገው? ክሬት ቪው ኔሙን vw ካውንት ስቱደንት ባይ ዲፓርትመንት ሚኒንግፉል የሆነ ስም መስጠት አለባችሁ። ዲፓርትመንት ኤንድ ጀንደር ይሄ በጣም ረጅም ነው። ከዛ አዝ አልኩት። አያችሁት? አሴት ከዛ ሴሌክት ያደርጋል። እስኪ ረን ላድርገው። ኦኬ ኦርደር ባይ is invalid yeah this is very important ኦኬ ቪው ካላችሁ ኦርደር ባይ አያስፈልጋችሁም። ስለዚህ ማጥፋት አለባችሁ ቪው ላይ። በኋላ ላይ በደንብ ሎጂኩ ለምን እንደሆነ በደንብ ኤክስፕሌን አደርግላችኋለሁ። እሺ ምን አደረኩት? ቪው ፈጠርኩኝ። ይሄን ነገር ሰራልኝ ማለት ነው። እስኪ ይሄንን ነገር ልዝጋው። I can close this when I close this immediately even ከመዝጋት ይልቅ አንድ ዊንዶው ልክፈት። ስለዚህ ምን አደርጋለሁ? እዚህ መጣለሁ። ተመልከቱ ቪው ላይ መታችሁ ይሄንን ቪው ሪፍሬሽ ብታደርጉት ቅድም የሰራችሁት ያረጅም እንትን ይኸው እዚህ ጋር ቪዋችሁ ማለት ነው። ከዛ በኋላ ከዚህ እኔ ሴሌክት ማድረግ ከፈለኩኝ ምን ማድረግ እችላለሁ? ሴሌክት ኦል ፍሮም ቪው ኔም። ቪው ኔሙን አሁን መጻፊያውን ሁሉ ከባድ ከሆነ ትጎትቱና ዳምፕ ታደርጉታላችሁ። አያችሁት? እስከነ ስኬማው ምናምን ያመጣላችኋል። ዶንት ወሪ አባውት ስኬማ አይ ዊል ኤክስፕሌን ቱ ዩ። ከፈለጋችሁ እነዚህ ማጥፋት ትችላላችሁ። ኦር እንዳለ እስከነ ኮተቱ ረን ብታረጉት ያው ቅድም የሰራ ነው መጣልን ማለት እኮ ነው። ይታያችኋል። ከዛስ ይሄ ከዚህ ቪው ላይ ሴሌክት ነው ያደረግነው። ስለዚህ ከዚህ ቪው ላይ ኦርደር ማድረግ እችላለሁ ማለት እኮ ነው። ኦርደር ባይ ዲፓርትመንት አይዲ አልኩት። አያችሁት? ዲፓርትመንት አይዲ አልኩት። ሄሪጎ እንደዚህ ሆኖ መጣልኝ ማለት ነው። እንዲህ ያደረጋችሁ መስራት የምትችሉበት ኦፖርቹኒቲ እና ኦፕሽን አለን ማለት ነው። አሁን ተመልከቱ። በዚህ መሰረት አንድ ሰው ገብቶ ይነዋ ዲፓርትመንት አይዲ 1 የሚባለው ወንድ ብቻ ነው ያለው፣ ስለዚህ ሴቶቹ መጨመር አለባችሁ ብላችሁ አናሊሲስ መስጠት ትችላላችሁ ማለት ነው። ዛት ኢዝ ዳታ ሳይንስ። ኦኬ አሁን ማንን አየን? ቪውን አየን። ቪውን ክሬት ለማድረግ ክሬት ቪው ብለን ቪው ኔም እንሰጣለን። አዝ ብለን ሴሌክት ስቴትመንት እንጽፋለን። ሴሌክት ስቴትመንት ደግሞ ምን አለው ብያቸዋለሁ። ሴሌክት የሚባል ኪወርድ፣ ፍሮም የሚባል ኪወርድ፣ ዌር የሚባል ኪወርድ፣ ኤንድ ኦር ኖት የሚባሉ ደግሞ ኮንጃንክሽን። ከዛ በኋላስ እነዚህ ነገሮች ኦፐሬተር ይባላሉ ብያለሁ። በኋላ ላይ መጥቼ በደንብ ነግራቸዋለሁ። ከዛስ ግሩፕ ባይ የሚባሉ ሃቪንግ የሚባሉ ከ10 አይበልጡም። በነገራችን ላይ ብትቆጥሯቸው ብዙ ጊዜ ዳታቤዝ ማኔጅመንት ሲስተም ላይ ብዙ ጊዜ የምንሰራው ሴሌክት ነው የምናደርገው። ሴሌክት እናደርጋለን። ዳታ ኢንሰርት ይደረጋል። ኢንሰርት የሚለውን በኋላ አሳያቸዋለሁ። this is how we can use view is an object። ተመልከቱ ቪው ኦብጀክት ነው። ስለዚህ ቪውን ለመስራት ክሬት ቪው ብላችሁ ቪው ኔም ከዛ አዝ ብላችሁ ሴሌክት ስቴትመንታችሁን ትጽፋላችሁ ማለት ነው። thank you for listening and then we'll continue